የተሰረቁ የተሽከርካሪ እቃዎችን ተቀብሎ የሚገዛ ና የሚሸጥ ግለሰብን በቁጥጥር ስራ ውሎ ምርመራ እያጣራ እንደሚገኝ የአራዳ ክፍለ ከተማ ፖሊስ መምሪያ ገለጸ ረዳት ሳጅን ፍጹም በቀለ ተጨማሪ አለው የወንጀል ድርጊቱ የተፈጸመው በአራዳ ክፍለ ከተማ ወረዳ ሁለት ልዩ ስሙ ሰባራ ባቡር ተብሎ በሚጠረው አካባቢ ነው ተጠርጣሪው ግለሰብ ከተለያዩ ቦታዎች በሌቦች የተሰረቁ በርካታ የተለያዩ የተሽከርካሪ ስፖኪዎችንና የቴፕ አናቶችን ተቀብሎ እየገዛ መልሶ ለአሽከርካሪዎች እንደሚሸጥ ህብረተሰቡ ለፖሊስ ጥቆማ ያደርሳል ፖሊስም ባደረገው ክትትል ግለሰቡን በቁጥጥር ስራ አውሎ ምርመራ እያጣራበት እንደሚገኝ የአትክልት ተራ አካባቢ ፖሊስ ጣቢያ ወንጀል መርማሪ ረዳሳጅን ቡርቱካን መለሰ ገልጸዋል ህብረተሰቡ በደረሰን ጥቆማ መሰረት ህጋዊ የሆነ የፍርድ ቤት ትእዛዝና መበርበሪያ ትእዛዝና መያዣ ትእዛዝ አውጥታን በተደረገ ፍተሻ በርካታ ስፖኪዎች የተለያዩ የመኪና እቃዎች ከተጠርጣሪ ወይም ከተጠርጣሪ የሚሰራበት የመሸጫ ሱቅ ውስጥ ያዝ መሆኑን ነው ረዳት ሳጅን ብርቱካን መለሰ አክለው እንደገለጹት ወቅቱ ክረምት እንደመሆኑ መጠን ተሽከርካሪያቸውን ሲያቆሙ ጥንቃቄ ሊያደርጉ እንደሚገባ ገልጸው የተሽከርካሪ ስፖኪዮም ሆነ የተሽከርካሪ ቴፓናት ጠፋብኝ የሚል ግለሰብ በጣቢያው በመገኘት መርጦ መውሰድ እንደሚችል ጥሪ አቅርበዋል